የአቡኬ ኢንፎ ቻናል ተከታታዮች ሁላችሁንም ሰላም ብያለሁ። ዛሬ ክፍል 2ን የላሚናር ፓይፕ ፍሎ ዊዝ ሂት ትራንስፈር የሚለውን ይዤላችሁ መጥቻለሁ። እዚህ ላይ ደግሞ ባለፈው ጂኦሜትሪ እና ሜሽ ፓርት 1 ላይ ነበር። ዛሬ ሴትአፕ እና ሪዛልትን እንዴት እናያለን የሚለውን ወይም ደግሞ ሴትአፕ ላይ ባውንደሪ ኮንዲሽን እና ማቴሪያላችን እንዴት ሴሌክት እናደርጋለን የሚለውን የምናይበት ክፍለ ጊዜ ይሆናል። በመቀጠል እዚህ ጋር ሴትአፕ ላይ ደብል ክሊክ እናደርጋለን። ለቻናሌ አዲስ የሆናችሁ ቤተሰቦች ሁላችሁም ሰብስክራይብ በማድረግ የደውል ምልክቷን በመጫን ኖቲፊኬሽን እንዲደርሳችሁ አብሩልኝ። ቪዲዮንም ከተመቻችሁ ላይክ ሼር በማድረግ ለጓደኞቻችሁ አጋሯቸው። በመቀጠል እዚህ ጋር ሴትአፓችን ላይ ምን ሞላቸው ነገሮች አሉ። እነሱ በትኩረት ተከታተሉኝ። እዚህ ጋር ምን ሞራው ማቴሪያላችን ወተር ሊኩዊድ ነው። ሌላ የምንጠቀመው ደግሞ ላሚናር ፍሎ ነው። እንደ በፊቱ ከኤፕሲሎን ሳይሆን ላሚናር ፍሎ ነው የምንጠቀመው። ፍሎአችን ወይም ደግሞ ፍሉድ ውስጥ ወይ ፓይፕ ውስጥ ያለው ፍሎአችን ላሚናር ፍሎ ነው እና ሂት አድድ አድርገንበት ነው ጂኦሜትሪ ላይ ወይ ሜሽ ላይ አድድ ያደረግነው ወይም ደግሞ የሂት ሶርስ የሚገባበት ፓርት ክሬት እንዳደረግነው ማለት ነው። አሁን እዚህ ጋር ሞዴሊንግ ላይ እንሄድና ኢነርጂያችንን ኦን እናደርጋለን። ምክንያቱም ሂት ሶርስ አድ የምናደርግበት ስላለን፣ ስለዚህ ኢነርጂያችን ኦን መደረግ አለበት። ስለዚህ ኢነርጂ ላይ ክሊክ እናደርጋለን። ዜን ኢነርጂ ቼክ ኦኬ እንላለን። እዚህ ጋር የኔ ባይ ዲፎልት ቪስኮስ ላይ ከኦሜጋ ስታንዳርድ ላይ ነው ያለው። ስለዚህ እዚህ ላይ ደብል ክሊክ እናደርግና ቪስኮሳችን ላሚናር ፍሎ ላይ እናደርገዋለን። የዚህ ጋር ላሚናር ፍሎ የሚለው አለ። ስለዚህ እኔ የምሰራው ወይም ዛሬ የማሳያችሁ ላሚናር ፍሎ ነው ወይም ደግሞ ላሚናር ፓይፕ ፍሎ ዊዝ ሂት ትራንስፈር ስለሆነ፣ ስለዚህ የላሚናር እዚህ ጋር እንትን ቼክ አድርጌያለሁ። የሂት ሶርሱ ደግሞ ወይም ደግሞ ሂት ትራንስፈር ደግሞ አድ የምናደርግበት ኢነርጂያችን ኦን አድርገናል። ሌላ ራዲዬሽን ሂት ኤክስቼንጀር እና ስፒሺየስን ምንም አንጠቀመውም። ስለዚህ እንደዚሁ እንዳለን እንተዋለን። ከዛ ማቴሪያላችን ላይ ስንሄድ በዲፎልት ሁሌን የምናገኘው ኤር ነው። ስለዚህ ኤር ላይ ክሊክ እናደርግና ወተር ሊኩዊድ እንመርጣለን። እዚህ ጋር ፍሉዌንት ዳታቤዝ ላይ ወተር ሊኩዊዳችንን እንመርጥና ክሬት ኮፒ ከዛ ክሎዝ እንላለን። የወተር ሊኩዊዳችንን እዚህ ጋር መቶልናል። ይሄንን ዘግተን እንወጣለን። ሴል ዞን ኮንዲሽን ላይ እንሄድና ፍሉዳችን ላይ ያለውን ሴል ዞን ኮንዲሽን ላይ ያለው የፍሉዳችን አለ። ስለዚህ ሰርፌስ ቦዲውን የፍሉዱ ባይ ዲፎልት የሚያስቀምጠው ሁሉ ጊዜ ኤር ነው። ስለዚህ ያንን ኤር ማቴሪያል ከላይ ማቴሪያል የመረጥነው ላይ ሄደን እንመርጠዋለን ማለት ነው። ወተር ሊኩዊድ እኛ የምንጠቀመው ወተር ሊኩዊድ ስለሆነ ከዛ እቺኛውን ኦኬ እንላትና ሴል ዞን ኮንዲሽናችንን ከሞላን በኋላ በቀጥታ ወደ ባውንደሪ ኮንዲሽን ነው የምንሄደው። እዚህ ጋር እንደምታዩቸው ቦተም ዎልስ፣ ሂት ሶርስ፣ ኢንሌት፣ አውትሌት እና ቶፕ ዎል የሚሉት ቅድም የሰጥናቸው አሉ። ስለዚህ ቦተም ዎል ላይ ክሊክ ስናደርግ ከታች እንደምታዩት እዚህ ጋር ዎልስ ነው የሚለው። ስለዚህ የኔ ዎል የሚለው ላይ እዚህ ዎል ላይ ነው ኤዲት ማድረገው። ገባና ቼክ አደርጋለሁ። እዛ ውስጥ መቀየራቸው ነገሮች ካሉ እንቀያይርና እዚህ ላይ ቦተም ዎል ላይ እና ቶፕ ዎል ላይ የምንጠቀማቸው ሂት
ፍላክስ ይሆናል ማለት ነው። ስለዚህ ባይ ዲፎልት ሂት ፍላክስ ላይ ነው የሚሆነው ማለት ነው። እዚህ ጋር ተርማል ላይ ስንመጣ ያው ሂት ፍላክስ ይላል። ስለዚህ እዚህ ላይ መሆኑን ቼክ ማድረግ አለብን ማለት ነው። ሶ የኔ ሂት ፍላክስ ላይ ነው፣ እዛ ላይ ተዋለው። ሂት ሶርስ የምንላት ደግሞ እዚህ ጋር ያው ወል አለችን። ስለዚህ እሷን ኤዲት እናደርጋታለን። ሂት ሶርሳችን ላይ ደግሞ የምንጠቀመው ቴምፕሬቸር ነው። ቴምፕሬቸራችን የተሰጠን ቴምፕሬቸር እዛ ውስጥ እናስገባለን። እኔ 320 ከልቪን ቴምፕሬቸር እጠቀማለሁ። ስቴሽነሪ ዎል ናቸው። ስለዚህ ቴምፕሬቸር ላይ ሄጄ ተርማል ላይ ስቴዲዮ ቴምፕሬቸር የሚል አለ። ባይ ዲፎልት 300 ያስቀምጣል ከልቪን። ስለዚህ 320 ዲግሪ ከልቪን እጠቀማለሁ ማለት ነው። ስለዚህ ይሄንን ኦኬ ቢወጣለው ከዛ በመቀጠል እዚህ ጋር ኢሌት አለኝ። ኢሌት ላይ ደግሞ ቬሎሲቲ ኢሌት ነው የምጠቀመው። የቬሎሲቲ ኢሌታችን 0.02 ሜትር ፐር ሰከንድ ነው። 0.02 ሜትር ፐር ሰከንድ ቬሎሲቲ። ከዛ ቴምፕሬቸራችን ባይ ዲፎልት እዚሁ ባለበት ይሆናል። የምንቀይረው ነገር አይኖረንም። ከዛ እዚህ ጋር አውትሌታችን ላይ ደግሞ የምንጠቀመው ፕሬሸር አውትሌት የሚለውን ዛሬ አውት ፍሎ በሚለው ቀይረውና እዚህ ውስጥ በመግባት የምንቀይራቸው ነገሮች ምንም የሉም። ስለዚህ ይሄንን ኦኬ ብለን እንወጣለን። አውትሌት ፍሎ ላይ አድርገን ማለት በፊት ፕሬሸር ነበር። ስለዚህ ዛሬ እዚህ አውትሌት ፍሎ ላይ ነው። ከዛ ቶፕ ቦላችን ነው። ቶፕ ቦላችን ደግሞ ቅድም እንደነገርኳችሁ እሱንም የሂት ፍላክስን ነው የምንጠቀመው። ስለዚህ እዛ ሂት ፍላክስ ላይ መሆኑን ቼክ ማድረግ አለብን። ተርማላችን ያው እዚህ ጋር ቴምፕሬቸር፣ ኮንቬክሽን፣ ራዲዬሽን፣ ሚክስድ እና ቪያ ሲስተም ኮፕሊንግ አለን። ስለዚህ ሂት ፍላክስ ላይ ነው። 0 ሂት ፍላክስ ይሆናል ማለት ነው። ሶ እዚህ ጋር ባውንደሪ ኮንዲሽናችንን በስነ ስርዓት መሙላታችንን ቼክ ካደረግን በኋላ በቀጥታ ወዴት ነው የምናመራው ማለት ነው? ወደ ሜትድ የሚለው ላይ እንሄዳለን። እዚህ ጋር ሌሎችን የምንቀያይረው ነገር ብዙም አይኖረንም። ስለዚህ ሜትድ ላይ ክሊክ እናደርጋለን። ከብል እንደ ሲምፕሊክ የሚሉ ሜትዶች እና ቢሶ የሚል ሜትድ አለን። ስለዚህ እናንተ መስራት በምትፈልጉት ላይ መርጣችሁ መቀየር ትችላላችሁ። እዚህ ጋር ሰከንድ እንደ ስታንዳርድ፣ ፕሬስቶ፣ ሊነር እንደ ቦዲ ፎርስ ዌይትድ የሚል አለ። ስለዚህ እናንተ ይህንን ፈርስት ኤንድ ሰከንድ ኦርደር አፕ ዊንድ የምንላቸው እና ኩዊክ እና ሰርድ ኦርደር የሚሉ አሉ። ይህንንም ደስ ባላችሁ ላይ ቀይራችሁ መስራት ትችላላችሁ። ከፈለጋችሁ በፈርስት ሞመንተማችን ላይም እዚህ ጋር ያው እንደምታዩት ፈርስት ኤንድ ሰከንድ ኦርደር ኪክ እና ሰርድ ኦርደር አፕ እንዳለን እና ይሄንን እየቀያየራችሁ መስራት ትችላላችሁ ማለት ነው። ሶ እዚህ በመቀጠል እዚህ ጋር ሞኒተር ላይ እንሄድና እዚህ ሬዚጁዋል ሞኒተርስ የሚል አለ። እዚህ ጋር እንደምታዩት ታች ያለችው 0.1 ታይም 10 ዘ ፓወር ኦፍ -6 ነው። ስለዚህ የኮንቨርጂንግ ሪዛልታችንን ለመጨመር ኢንክሪዝ ለማድረግ ይሄንን ወደ 10 ዘ ፓወር ኦፍ -6 የሁሉንም እንቀይረዋለን ማለት ነው። ሶ ይሄንን ካደረግን በኋላ ኮንቨርጅ የሚያደርግበት ታይሙን እንጨምራለን ማለት ነው። ኦኬ ስለዚህ እነዚህን ሁሉንም እዚህ ጋር የምታዩዋቸው ኮንቲኒቲ፣ ኤክስ ቬሎሲቲ፣ ዋይ ቬሎሲቲ እንደ ኢነርጂያችን እነዚህን በሙሉ ወደዛ እንቀይራቸዋለን ማለት ነው። ኦኬ እዚህ ጋር የምንጠቀመው 2 ዳይሜንሽን ነው። ለዛ ነው ኤክስ ኤንድ ዋይ ቬሎሲቲ ብቻ ያለን እና እዚህ ጋር ኮንቲኒቲ ደግሞ ኢነርጂያችን እዚህ ጋር አለ ማለት ነው። ሶ ይሄንን ካደረግን በኋላ ኦኬ ብለን እንወጣና ከዛ እዚህ ኢኒሻላይዜሽን ላይ እንሄድና ሃይፐሪድ ኤንድ ስታንዳርድ ኢኒሻላይዜሽን አለን። ሃይፐሪድ ኢኒሻላይዜሽን ላይ ስንመጣ እዚህ ጋር እንደምታዩት ኮምፒውት ፍሮም የሚል አለ። ኦል ዞን ላይ አድርገን ከዛ ኢኒሻላይዝ ከዛ ረን ካልኩሌሽን እንላለን። ረን ካልኩሌሽን ላይ ስንሄድ ነምበር ኦፍ አይትሬሽን የሚል አለ እዚህ ጋር። ስለዚህ ነምበር ኦፍ አይትሬሽናችን ከፍ ያለ ቁጥር ሰጥተን ኢትሬት ማድረግ እንችላለን። ነምበር ኦፍ አይትሬሽናችን ሳይደርስ ኮንቨርጅ ካደረገ እዛው ላይ ያበቃልናል ማለት ነው። ኦኬ ሶ ካልኩሌት እንለዋለን።
እዚህ ጋር እንደምታዩት ካልኩሌሽን ሄደን ብሎናል። ካልኩሌሽን ኢዝ ኮምፕሊት ብሏል በት ኢትስ ኖት ኮንቨርጂንግ። ስለዚህ ይሄንን ወደ 500 ከፍ አድርግና እንደገና ኦኬ ወደ 600 ከፍ አድርግ እንደገና አይትሬት እንዲያደርግልኝ አዘዋለሁ። ምክንያቱም ሶሉሽን ኮንቨርጅ ስላላደረገ ማለት ነው። ኦኬ ስለዚህ ይሄንን በ300 ኮንቨርጅ አላደረገም። ወደ 600 ውስጥ ከፍ አድርጌ እንደገና ካልኩሌት እንዲያደርግልኝ ኮምፕሊት ብሏል አሁን እዚህ ጋር እንደምታዩት። ስለዚህ አሁን ይሄንን እስቲ ስንት ላይ ኮንቨርጅ እንዳደረገ እናያለን። እዚህ ጋር 354 ላይ ነው ኮንቨርጅ ያደረገው ማለት ነው። ኦኬ ዘ ሶሉሽን ሂር ሶሉሽን ኢዝ ኮንቨርጅድ ይላል። ስለዚህ ይሄንን ቁጥሩን ከፍ አድርገን ማስቀመጡ ጥቅሙ ለኛው ነው። ሶሉሽናችን በጣም ፐርፌክት እንዲሆንልን ይጠቅመናል ማለት ነው። ከዚህ በመቀጠል እዚህ ሶሉሽን ላይ ደግሞ በመግባት ሌላኛው የምናየው ምንድነው እዚህ ጋር ያው ግራፊክ የሆኑ ሪዛልቶች የምናይበት ሌላኛው ነው። ስለዚህ እዚህ ጋር ካውንተር ላይ ክሊክ እናደርግና ከዛ ካውንተር ላይ ክሊክ ካደረግን በኋላ ለምሳሌ ቴምፕሬቸራችንን እናያለን። እዚህ ጋር አላ ሴሌክት ዜን ዲስፕሌይ እንበለው። ኦኬ እዚህ ጋር እንደምታዩት ያው አሁን ቅድም የሳልናትን ጂኦሜትሪ ሶሪ አምጥቶልናል። አሁን ያው ቴምፕሬቸራችን እዚህ ጋር በጣም ከፍተኛ ቴምፕሬቸር እንዳለው ያሳየናል። ምክንያቱም እዚህ ጋር ሂት ሶርስ አለ ማለት ነው። ኦኬ ይሄ ሂተራችን እዚህ ጋር ስለሆነ በ340 በ320 ከልቨን ሂት እዚህ ጋር አድ ስላደረግንበት እዚህ ጋር ቴምፕሬቸራችን በጣም ከፍተኛ የሆነ ቴምፕሬቸር ያሳያል ሂት ሶርሳችን ላይ ያለው። ስለዚህ ቴምፕሬቸራችን ለውጡ ይሄንን ይመስላል ማለት ነው። የኢንሌት እና አውትሌት ላይ ያለው የቴምፕሬቸር ቼንጅ በጣም ይለያያል። ለምሳሌ እዚህ ጋር ያለው ቴምፕሬቸር እና እዚህ አካባቢ ያለው ቴምፕሬቸር ራሱ ይለያያል። ሚክስ ካደረጉ በኋላ ያለው ቴምፕሬቸር ኦልሞስት እዚህ አካባቢ ያለው ከለር ነው የሚያሳየው። ሲገባ ደግሞ የነበረው ቴምፕሬቸር እዚህ አካባቢ ነው 200 አራውንድ 290 ኦር 300 ቴምፕሬቸር ላይ ያለው ነው። ኢንሌታችን 300 ቴምፕሬቸር ስለሆነ ማለት ነው። ግን ቴምፕሬቸራችን በታች በኩል ሲወጣ ግን ቴምፕሬቸሩ እየጨመረ ነው። በላይ በኩል ያለው የቴምፕሬቸራችን ለውጥ ደግሞ ይለያያል ማለት ነው። እዚህ ጋር በሺር ስትረስ አማካኝነት ዎል ሺር ስትረስ አለን። ስለዚህ ዲዩ ቱ ዚስ ዘ ቴምፕሬቸር ኢዝ ቬሪ ሎ ማለት ነው። ኦኬ ሌላ እዚህ ጋር ቬሎሲቲን ራሱ ማየት እንችላለን። ቬሎሲቲያችን ካውንተር ላይ ምን ይመስላል የሚለውን ማየት እንችላለን። ሴፍ ኦር ዲስፕሌይ የሚለውን ያው ይሄን ይመስላል ማለት ነው። ኦኬ ቬሎሲቲያችን የቬሎሲቲ ማግኒቲዩድ ማየት እንችላለን። ስለዚህ እዚህ ጋር እነዚህ አይነት ነገሮችን የምናይበት ነው። ከዛ ይሄንን ዘግተን ወጥተን ከዛ ሪዛልት እናያለን። ሪዛልት ላይ ደግሞ የተለያዩ ቬክተር ስትሪም ላይን እና ካውንተርን ጨምሮ የምናይበት ነው። ከዛ ሲሙሌሽኑም እዛ ላይ ያሳያችኋለሁ ማለት ነው። ያሰራናቸው ፕሮጀክቶቻችንን ሴቭ እያደረግን መሄዳችንን አንርሳ። ቻርጀር ከዘጋብን እዛው ላይ ባለበት እንዲነሳ ይጠቅማናል። ስለዚህ ያው እዚህ ጋር ሴቭ የሰራነው ነገር እዚህ ላይ ሴቭ እያደረግን እንሄዳለን። ሪዛልታችን